ሰላም ውድ ያንዳፍታ ሚዲያ ተከታታዮቻችን በሱዳን መፈንቅለ መንግስት ተካሂዷል። በህዳሴ ግድብ ድርድር ከግብጽ መንግስት ጎን በመቆም ኢትዮጵያን የፈተነው የሱዳኑ መንግስት እነሆ እየተረማመሰ ነው። ኢትዮጵያ በህዋት ኃይል ጦርነት በተከፈተባት የዛሬ አመት አጋጣሚውን ተጠቅሞ ሰፊ የሆነውን የኢትዮጵያን ለመሬት የወረረ የሱዳን መንግስት እነሆ ዛሬ እርስ በራሱ እየተዋጋ ነው። የህዋትን ኃይል አሰልጥኖ በሁመራ መስመር እያስገባ ኢትዮጵያን ለማፍረስ ጦር ሲያቀርብ የነበረው የሱዳን መንግስት በመፈንቅለ መንግስት አዙሪት ውስጥ ወድቋል። የአሜሪካ መንግስት ኢትዮጵያና ኤርትራን ለማፍረስ ዙሪያዋን ሲዞር የባይደን አስተዳደር ቀኝ እጅ በመሆን ካርቱም ላይ ሲያሴር የነበረው ቀንደኛው የኢትዮጵያ ጠላት ዛሬ እርስ በራሱ በጠላትነት ተፈራርጆ ፈንቃይና ተፈናቃይ ሆኗል። የዚህኑ የሱዳን መንግስት ጸረ ኢትዮጵያና ጸረ ኤርትራ አቋምና አሁን የተካሄደው መፈንቅለ መንግስት አንድምታን በተመለከተ የአፍሪካውን ቀንድ የፖለቲካ ሁኔታ በአጠቃላይ የሚለውጥ መሆኑን በማስረጃ አጣቅሰን እነሆ እንላለን። በነገራችን ላይ ይህ አሁን ትርምስ ውስጥ የገባው የሱዳን መንግስት የህወሓት የጡት አባት ነው። ህወሓት በወልቃይት ሁመራ በኩል በር አስከፍቶ ከዚህ ኢትዮጵያ ጠል ከሆነ የሱዳን መንግስት ጋር በመገናኘት ጦርነቱን በአሸናፊነት ለመወጣት በዚሁ አቅጣጫ ተከታታይ ማጥቃትን ከፍቶ እንዳልተሳካለትም እዚሁ ጋር ልብ ማለቱ መልካም ነው። በዚህ የአፍሪካው ቀንድ ቀጠና ውስጥ ኢትዮጵያ፣ ሱዳን፣ ኤርትራ፣ አሜሪካና ግብጽ የራሳቸው ብሔራዊ ፍላጎት ያላቸው ተዋናይን ናቸው። በመጀመሪያ የአሜሪካን የሱዳን ፍላጎት ከኢትዮጵያ አንጻር አስተሳስረን እንመልከተው እስኪ። አሜሪካን በእያንዳንዱ የዓለም ክፍል የየራሳቸው ቀጠናዊ ፍላጎት ወይንም ሪጅናል ኢንተረስት አላቸው። በዚህ መሰረት አፍሪካን በተለያዩ ቀጠና ሲከፋፍሉ ከእያንዳንዱ ቀጠና አንዳንድ ሀገርን በማዕከልነት በመያዝ ነበር። በደቡባዊ አፍሪካ ክፍል ደቡብ አፍሪካን፣ በሰሜን አፍሪካው ክፍል ግብፅን፣ በምስራቅ አፍሪካው ኢትዮጵያን እንደዚሁም በምዕራቡ የአፍሪካ ክፍል ደግሞ ናይጄሪያን በዋና ማዕከልነት በመያዝ እያንዳንዱን የአፍሪካ ቀጠና ለመቆጣጠር ጥረት ሲያደርጉም ቆይተዋል። ከዚሁ ጋር በተያያዘም በተለይ የቀድሞ የቡሽ አስተዳደር በከፈተው ዓለም አቀፍ የጸረ ሽብር ጦርነት ወይንም ዋር ኦን ቴረር የቀድሞ የኢትዮጵያ ጠቅላይ ሚኒስትር ዋነኛ አጋር ሆኖ በማገልገላቸው በጊዜው ኢትዮጵያ የአሜሪካ መራሹ የምዕራቡ ዓለም የአፍሪካ ቀንድ ወይንም በአጠቃላይ የምስራቅ አፍሪካ ጥቅም አስጠባቂ ወኪል በመሆን ለዓመታት አገልግላለች። ከዚሁ ጋር በተያያዘም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ በቡድን ሰባት ወይንም በታላላቆች የበለጸጉት ሀገራት ጉባኤዎች ላይ እንደዚሁም በዓለም የአየር ንብረት ታላላቅ ጉባኤዎች ላይ ሳይቀር ከመሳተፍ ሀሳብ እስከ መስጠትም የዘለቀ እድል እስከ ማግኘትም ደርሰው እንደነበር የሚታወስ ነው። ከዚያ በኋላ የኢትዮጵያ ፖለቲካ መለዋወጥ፣ የአቶ መለስ መሞት፣ የኢህአዴግ በህዝባዊ ማዕበል መናት፣ ህወሓት ከማዕከላዊ መንግስት ተገፍትሮ ወደ ትግራይ መሰባሰብ፣ ከዚያ ባለፈ የኢህአዴግ መፍረስና የብልጽግና ፓርቲ መመስረት ለአሜሪካ የሚመች ሆኖ አልታየም። ከዚህ ባለፈ የጠቅላይ ሚኒስትር ዶክተር አብይ አህመድ የእርዳታና ብድር ለማስቀረት የሚደረግ ጥረት መሰረትን ያደረገ የአገር በቀል የኢኮኖሚ ሪፎርምም ቢሆን ለአሜሪካውያን ምቾትን የሚሰጥ ሆኖ አልታየም። ይህም በመሆኑ አሜሪካውያኑ ከኢትዮጵያ ሸርተት ብለው በቀጥታ ሱዳንን ማዕከል ያደረገ የምስራቅ አፍሪካ ፖሊሲ ነበር የቀረጹት። በዚህም መሰረት ኢትዮጵያ ገሸሽ ተደርጋ እንዲሁም የኢትዮጵያ ጉዳይ በምዕራባውያኑ በኩል ሲመከርበት የነበረው በካርቱም ምድር እንደነበር የቅርብ ጊዜ ትውስታ ነው። ህወሓትና የኢትዮጵያ መንግስት ለገቡበት አጣብቂኝ አሁን በመፈንቅለ መንግስቱ የተወገዱት ጠቅላይ ሚኒስትር አብደላ አምዶክ ያሸማግሎ የሚሉ ግፊት ሲካሄዱም የነበረው በአሜሪካ በኩል እንደነበር የሚታወስ ነው። አሜሪካውያኑ ከቀድሞ ፕሬዝደንት ኦማር አልበሽር መወገድ በኋላ በሱዳን ህዝባዊ ምርጫ ተካሂዶ አዲስ በህዝብ የተመረጠ መንግስት እስኪመሰረት ድረስ የሁለቱ ጥምር መንግስት ማለትም የሲቪሉና የወታደሩ ጥምረት በሽግግር መንግስት ጉዞ ሀገሪቱን ያሻግራሉ የሚል እምነት ነበራቸው። በዚህም መሰረት በጠቅላይ ሚኒስትር አብደላ አምዶክ የሚመራው የሲቪሉ ክፍልና በሌተናንት ጀነራል አልቡርሃን የሚመራው የወታደሩ ክፍል ተስማምተውና ተግባብተው ሀገሪቱን ወደ ምርጫ እንዲወስዷት አሜሪካ በሁለቱም ኃይሎች ላይ ከፍተኛ ግፊትን ስታደርግ ቆይታለች። ሆኖም በሌተናንት ጀነራል አብዱል ፈታህ አልቡርሃን የሚመራው የወታደሩ ክንፍ ፍላጎት አሁን በተደረገው መፈንቅለ መንግስት የተወገዱትን አብደላ አምዶክን ከስልጣን በማስወገድ የመንግስትነት ስልጣኑን ሙሉ በሙሉ መቆጣጠር ሆኖ ታየ። ምክንያቱ ደግሞ አንድ ስልጣን ወደ አንድነት ሲሆን፣ ሌላኛው ደግሞ ሲቪሉ ጠቅላይ ሚኒስትር አብደላ አምዶክ ከአሜሪካና ከሌሎች የምዕራብ አውሮፓ ሀገራት ጋር ጥብቅ ግንኙነት በመፍጠር የስልጣን ተጋሪ ከሆኑት አመራሮች መካከል የተወሰኑት ለዓለም አቀፉ የወንጀል ፍርድ ቤት ወይንም ICC
እነዚህ ተላልፈው የሚሰጡበት ሁኔታ ያመቻቹ መሄዳቸው ነበር። እዚህ ጋር ልብ ሊባል የሚገባው አንድ ሁኔታ ቢኖር ከሽግግር መንግስት ውስጥ ከፊሉ የመንግስት ስልጣን ከያዙት ከፍተኛ ወታደራዊ አመራሮች መካከል የተወሰኑት በቀደሙት ጊዜያት በዳርፉር ተፈጸመ በተባለው የዘር ማጥፋት ጥያቄ ናቸው ተብለው የሚጠረጠሩ ናቸው። ከነዚህ ውስጥም አንዱ ይሄንን ጭፍጨፋ አካሄዳለ ተብሎ ስሙ በተደጋጋሚ የሚነሳው ፈጥኖ ደራሽ ወይንም ራፒድ ሰፖርት ፎርስ የሚባለው ልዩ ጦር መሪ የሆነው መሐመድ ሐምዳን ደጋሎ ወይንም በቅጽል ስሙ ሄሜቲ ተብሎ የሚጠራው ነው። ይህ ጀነራል የዳርፉር አማጽያን ለመደምሰስ በቀድሞ የሱዳን ፕሬዝዳንት ኦማር አልበሽር ፈጥኖ ደራሽ የተባለው ጦር ሲቋቋም በመሪነት ተመርጦ የዳርፉርን ጭፍጨፋ በሚገባ የመራ ሰው እንደሆነ ተደርጎ ይጠረጠራል። ከዚሁ ከዳርፉር የዘር ጭፍጨፋ ጋር በተያያዘ የቀድሞውን የሱዳን ፕሬዝዳንት አልበሽር ለዓለም አቀፉ የወንጀለኞች ፍርድ ቤት ወይንም ICC አሳልፈን እንስጠው ወይንስ የለም ይቅር በሚለው ጉዳይ ላይ ሐምዶክና የወታደር የመንግስት ክፍል የሚመሩት ጀነራሎች በብዙ ሲከራከሩ ቆይተዋል። ሐምዶክ አልበሽርን አሳልፈን መስጠት አለብን የሚል አቋም መያዛቸው በዳርፉር የዘር ጭፍጨፋ ለሚጠረጠሩት ጀነራሎች ነግ በኔ በሚል የፖለቲካ ሂሳብ የሚዋጥ አልነበረም። አሜሪካ መራሹ የምዕራቡ ክፍል ደግሞ የአልበሽር ለICC አቃቤ ሕግ ተላልፎ መሰጠት ብቻ ሳይሆን እንዲያውም በካርቱም ጊዜያዊ ጽህፈት ቤትን አቋቁሞ ሌሎችም ዝርዝር ምርመራዎችን በማካሄድ ተጨማሪ የዘር ማጥፋቱን ጥያቄዎች ጭምር ለፍርድ ማቅረብ አለበት በማለት ነበር አቋም የያዙት። ይህንን ጉዳይ በተመለከተ ሐምዶክ ከአሜሪካ ጋር በመመሳጠር የዚሁ የICC አቃቤ ጊዜያዊ የምርመራ ጽህፈት ቤት በካርቱም እንዲከፈት ወስነውም ነበር። በዚህ መልኩ ካላቸው የስልጣን ጥማት ባሻገር የሐምዶክ በአሜሪካና በICC በኩል ወደ ህልውናቸው መጠጋት መጀመራቸው ሳይቀድሙን እንቅደማቸው በሚል የፖለቲካ ቁማር ሐምዶክን ያስወገዷቸው ሆኖ ይታያል የወታደሩ ክፍል። አሁን እዚህ ጋር ባለው ጨዋታ ኢትዮጵያ ምን ትርፍ ታገኛለች የሚለው ጭብጥ ነው በሚገባ ሊሰመርበት የሚገባው። በሱዳን ግርግር ወይንም አለመረጋጋት ኢትዮጵያ የመጠቀሟ ነገር ጥርጥር በሌለው ሁኔታ አይቀሬ ነው። ለምን ቢባል የሱዳን መንግስት አንድ ሆኖ በመጣበት ወቅት ለኢትዮጵያ ሰላም የሚሰጥ ሆኖ የታየበት ሁኔታ እንዳልነበር ላለፉት 2 ዓመታት ያየነው እውነታ ነው። ኢትዮጵያ አሁን ላይ ባለው የሱዳን የሽግግር መንግስት ሰፊ የሆነ ለም መሬቷ በጉልበት ተወሮ ተይዟል። ይህ የሆነው ደግሞ ህወሓት በኢትዮጵያ መንግስት ላይ ጥቃት ከፍቶ አገሪቱ ራሷን ለመከላከል ደፋ ቀና እያለች ባለችበት የጭንቅ ወቅት ነበር። ዛሬም ድረስ ይህ ሰፊ የአልፋሽጋ መሬት በሱዳን ኃይሎች እጅ ነው የሚገኘው። ይህ የሆነው አሁን በተፈረካከሰ የሱዳን ሽግግር መንግስት ነው። በሁለተኛ ደረጃ ይህ አሁን የተፈረካከሰ የሱዳን የሽግግር መንግስት የኢትዮጵያ ታሪካዊ ጠላት የሆነው የግብጽ መንግስት ቀኝ እጅ በመሆን በህዳሴ ግድብ ድርድር ዙሪያ ኢትዮጵያን ምን ያህል እንደተፈታተነ የሚታወስ ነው። በድርድር ወቅት ከግብጽ ጎን ከመሰለፍ ባለፈ ኢትዮጵያን በጋራ ወታደራዊ ዘመቻዎች እናጠቃለን በሚል ሴራ ከአንድም 3 ጊዜ በሱዳን ምድር ወታደራዊ ልምምድ ማድረጋቸው የሚታወስ ነው። ይህንን ያደረጉት አሁን መፈንቅለ መንግስቱን ያደረገው የወታደሩ ክፍልና በመፈንቅለ መንግስቱ የተገለበጠው የሲቪሉ የመንግስት ክፍል ነው። እነዚህ 2 ክፍሎች በሌሎች ሀገራዊ ጉዳዮች ቢለያዩም ኢትዮጵያን በጠላትነት በመፈረጁ በኩል ግን ያላቸው አቋም አንድ ነው። በመሆኑም አሁን እርስ በእርሱ እየተተረማመሰ ያለው የሱዳን ኃይል በአጠቃላይ የኢትዮጵያ ጠላት ነው ብሎ መናገር ይቻላል። አሁን እርስ በራሱ ትርምስ ውስጥ የገባው የሱዳን የሽግግር መንግስት የጠላትነት ጉዳይ ኢትዮጵያን በጠላትነት ፈርጆ ከግብጽ ጋር በማበሩ ብቻ ሳይሆን የባይደን አስተዳደር ኢትዮጵያን ለማዳከም እየሰራ ባለው የአፍሪካው ቀንድ ሴራ ቁጥር 1 ተባባሪ ሆኖ መገኘቱም ጭምር ነው። ቀደም ብለን ጠቆም ለማድረግ እንደሞከር ነው የአሜሪካ መንግስት ከመለስ ሞት፣ ከኢህአዴግ መፍረስ፣ ከህወሓት ማዕከላዊ መንግስት መባረር፣ ከጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን መያዝ በኋላ የቀንዱን የፖለቲካ የስበት ማዕከልነት ከኢትዮጵያ ወደ ሱዳን ነበር ያሸጋገሩት። በዚህም መሰረት ሱዳን በዋና ማዕከልነት በመጠቀም የባይደን አስተዳደር ኢትዮጵያና ኤርትራን ለማዳከም በሰፊው ይሰራ ቆይቷል። በዚህም መሰረት አሜሪካ መራሹ የምዕራቡ ዓለም ሱዳንን በተራማጅነት በመቁጠር ቀደም ሲል ጥሏቸው የነበሩትን ተደራራቢ ማዕቀቦችን ሲያነሳ፣ በአንጻሩ ኢትዮጵያና ኤርትራ ላይ ተደራራቢ ማዕቀቦችን ለመጣል አሰፍስፎ ይገኛል። ይህ ብቻ ሳይሆን ሱዳን የብድር ቅነሳ ሲደረግላትና ተጨማሪ ብድር እንድታገኝ በአሜሪካና አጋሮቿ ሲመቻችላት፣ ኢትዮጵያ ግን በቅርቡ በዓለም አቀፉ የገንዘብ ድርጅት ወይም IMF በወጣው የሀገራት የእድገት ደረጃ ትንበያ ዝርዝር ውስጥ እንዳትካተት ነው የተደረገው። ከዚህ ጀርባ ያለው ሴራ ደግሞ የውጭ ባለሀብቶች በአንድ ሀገር ላይ መዋለ ንዋያቸውን ከሚያፈሱባቸው መመዘኛዎች መካከል አንዱ የ
IMF የሀገራት የእድገትን በአንዱ በመሆኑ ነው። ይህም ኢትዮጵያን ለማዳከም ካለው ሴራ ጋር በቀጥታ ሚያያዝ ሆኖ ይታያል። ኢትዮጵያን በሱዳን ለውጦ አዲስ የፖለቲካ ፍቅር ውስጥ የገባው የምዕራቡ ዓለም የዛሬው መፈንቅለ መንግስት ሱዳን ተደግፈውት ሊቆሙት የማይችሉት ከንቱ መንግስት እንደሆነ ግልጽ ማሳያ ሆኖ ታይቷል። እናም የባይደን አስተዳደር በሱዳን በኩል ኢትዮጵያና ኤርትራን አዳክሞ እንደዚሁም ከቀጠናው ሶማሊያንም ጭምር አስጨንቆ የጀመረው ሴራ በዛሬው መፈንቅለ መንግስት 100% መክሸፉ ተረጋግጧል። ይህ ለኢትዮጵያ ታላቅ ጥቅምን ይዞ የመጣ ነው ብሎ መናገር ይቻላል። ከዚህ ባለፈ የሱዳን መፈንቅለ መንግስት የምዕራቡን ዓለም ጸረ ኢትዮጵያና ጸረ ኤርትራ ሴራ ያከሸፈ ነው ብሎ መናገር ይቻላል። ከዚህ በኋላ አሜሪካ ሱዳንን አረጋግቶ ሱዳን ላይ በመንጠልጠል ኢትዮጵያና ኤርትራን የማዳከሙ ፖሊሲውን የግድ ዘወር ብሎ እንዲፈትሽ የሚያደርግ ይሆናል። ለጊዜው የሱዳንን መንግስት ተጠቅሞ ኢትዮጵያና ኤርትራን የማዳከሙ የአሜሪካ መራሹ ሴራ ሊሰራ እንደማይችል ግልጽ ማሳያ ነው። በሱዳን መፈንቅለ መንግስት ማን ሊያሸንፍ ወይንስ ነጥሮ ሊወጣ ይችላል? በዚህ ሂደት ውስጥ የትኛው ለኢትዮጵያ ይጠቅማል ወይንም ይጎዳል ሚሊዮን ጉዳይ በተመለከተ ጊዜው ሲደርስ ራሱ የፈተው የሚሄድ ይሆናል። አሁን ባለው ሁኔታ ግን ኢትዮጵያ የምትጠቀመው በሱዳን መንግስት አንድ ጠንካራ መንግስት ሆኖ መውጣት ሳይሆን መጠላለፍና መተረማመስ ሆኖ ተገኝቷል። ቀደም ብለን የተቀሰናቸው ነጥቦች እንደተጠበቁ ሆነው በቅርቡ ይጀምራል ተብሎ የሚጠበቀው የህዳሴው ግድብ ድርድር ራሱ እንዲዘገይ የሚያደርገው ይሆናል። የግድቡን ድርድር ለመቀጠል ሶስት ተደራዳሪ ሀገራት ማለትም ኢትዮጵያ፣ ግብጽና ሱዳን ሰላም መሆን አለባቸው። ኢትዮጵያ በዚህ ድርድር አንዳች የምትጠቀመው ነገር ስለሌለ ያለ ድርድር ግድቡን 100% ማጠናቀቅ ትፈልጋለች። አሁን ባለው ሁኔታ የሱዳን መተርማመስ ግብጽና ኢትዮጵያ ድርድሩን እንዲያዘገዩ የሚያደርጋቸው ይሆናል። ይህ ማለት ደግሞ በዚህ ግርግር ኢትዮጵያ የጀመረችውን ሁለቱም ሙሌቶች ያለ ስምምነት እንዳከናወነችው ሁሉ ሶስተኛውንም ሙሌት በዚሁ መልኩ እንድታከናውን የሚያደርግ እድልን ይዞ ይመጣል ማለት ነው። ሱዳንም ሆነ ግብጽ አባይን በብቸኝነት ለመጠቀም የኢትዮጵያን የእርስ በርስ ጦርነትና ትርምስ እንደ ወርቃማ እድል ሲጠቀሙበት ስለቆዩ ኢትዮጵያ ብትሆን ቀደም ብለን ከተቀሰናቸው ብሔራዊ ጥቅሞቿና ህልውናዋ አንጻር የሱዳን የፖለቲካ ትርምስ እንደ መልካም አጋጣሚ የምትጠቀምበት ጊዜው ቢኖር አሁን ነው። አሁን መፈንቅለ መንግስቱን ያካሄደው የወታደሩ ክፍል ህዝባዊ ድጋፍ የሌለው እንደዚሁም የምዕራቡ ድጋፍ የሌለው አካል በመሆኑ የሱዳን ትርምስ በሃይማኖት፣ በጎሳ፣ በወታደሩ ክፍል፣ በምዕራባውያኑ ማማሰል፣ በግብጽ የጀርባ ጨዋታ ገና እየተወሳሰበ ይቀጥላል። በዚሁ አጋጣሚ ኢትዮጵያ በአባይ የህዳሴው ግድብ ብቻ ሲሆን የወረረባትን ሰፊ አልፋሽጋ ግዛት ሳይቀር በቀላሉ የምታስመለስበት ጊዜው ብዙ ሩቅ አይሆንም። በአሜሪካ ሴራ ሱዳንን በመጠቀም ኤርትራንና መንግስታቸውን ማዳከምና የመገልበጥ እንቅስቃሴ እንዳለ የተረዱት ፕሬዝደንት ኢሳያስ አፈወርቂ እሾህን በእሾህ ብለው የሱዳንን ወደብ የዘጉትም የቤጃ ህዝብን አመፅ በሚገባ እየደገፉ ይገኛሉ። ቤጃዎች የኤርትራን አዋሳኝ በመሆናቸው ለጣልቃ ገብነቱ አመቺ ሆኗል። በነገራችን ላይ ፕሬዝደንት ኢሳያስ አፈወርቂ አሁን በመፈንቅለ መንግስቱ እየተራመሰ ያለውን የሱዳን መንግስት ህወሓትን መደገፉን ብሎም ከአሜሪካ ጋር በወዳጅነት ኢትዮጵያና ኤርትራ ላይ የሴራ ፖለቲካን መጫወቱ ክፉኛ ነው ያናደዳቸው። ሱዳኖች ህወሓት ሰሜን እዝ ላይ ጥቃት ከሰነዘረ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ የህወሓት ሰዎች በሁመራ በኩል ሾልከው እንዳይወጡ በሩን ዝጉልን ባሉበት ሰዓት ነበር አጋጣሚውን ተጠቅመው ጠቅላዩን በመክዳት የኢትዮጵያ መሬት በወረራ የወሰዱት። መጨረሻውን የምናየው ይሆናል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉ ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ